የሀገር መከላከያ ሰራዊት በሶማሌ ክልል በዶሎ አዶ ወረዳ በአሸባሪው የአልሸባብ ቡድን አጥፍቶ ጠፊዎች ሊፈጸም የነበረውን የሽብር ጥቃት ማክሸፉን አስታወቀ። በሀገራዊ የሳይበር ደህንነት ፖሊሲ ረቂቅ ላይ የባለድርሻ አካላት ውይይት ተካሄደ። ረቂቅ ፖሊሲው ከሳይበር ምህዳሩ እንቅስቃሴ እኩል እንዲራመድ ታሳቢ ተደርጎ መዘጋጀቱ ተገልጿል። በ2016 በጀት ዓመት ክትትል ከሚደረግባቸው ምርቶች 1.1 ቢሊዮን ዶላር ለማግኘት መታቀዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የዓለም አቀፉ የቴሌኮም ህብረት የአፍሪካ አህጉራዊ ጉባኤ ከነገ ጀምሮ ለሁለት ቀናት በአዲስ አበባ እንደሚካሄድ ተገለጸ። ጉባኤው በአፍሪካ የዲጂታል ትራንስፎርሜሽንን ማምጣት በሚቻልበት ሁኔታ ላይ ይመክራል። በአፍሪካ የሰው ሀብት ልማትና ስራ ድል ፈጠራ ዘርፍን ማሻሻል በሚቻልባቸው ጉዳዮች ላይ ያተኮረው ሁለተኛው አህጉር አቀፍ ጉባኤ በአዲስ አበባ እየተካሄደ ነው።